ስተን መንካትም ሆነ መሳም ራሱ ወደ አይፈታም ስሜታዊ እስካልሆንክ ድረስ። ስሜትን መቆጣጠር የሚችል ሰው ካለ ሳም አድርጎ ሚስቱን ቢወጣ ወደ አይፈታም፣ ችግር የለም። ስሜታዊ ከሆንክ ግን የዛኔ ነክታትም ሆነ ስመ የዛኔ ይፈታል። ነቢያችን ሰለላሁ ዐለይሂ ወሰለም ካነ የተወዳ ውዱዕሁ ሊሰላት ፍመ ዩቀብል ባዕድ ዘውጃትህ ቀብል አን የዝሀበ ኢላ ሰላት ብላለች እናታችን አይሻ። ነቢይ ሰለላሁ ዐለይሂ ወሰለም የሶላት ውዱዋቸውን አድርገው እዚያም ወደ መስጅድ ከመሄዳቸው በፊት ሚስቶቻቸውን ሳም አድርገዋቸው ነበር ከቤት የሚወጡት ብላለች። ውዱ ቢፈታ ኑሮ ሚስትን መሳም አይስሙም ነበር ነቢያቸው ሰባል። ነገር ግን እርሳቸው ካነ አምለክኩም ሊእርቢሂ ብላለች፣ ከእናንተ በላይ ስሜቱን ግን ይቆጣጠር ነበር። ግልጽ ነው አይደለ? እርሳቸው ስሜታቸውን ስለሚቆጣጠሩ ነው ሲስሙ የነበሩ። አንድ ሰው ስሜቱን እንትን የሚል የሚቆጣጠር ከሆነ ሳም አድርገው ሚስቱን ቢወጣ ሚስትስ እያለ ነው ለአንቺ እኮ እየመለስኩት ያሉት። እየሰማሽ አይደለም እንዴ? ስሜቱን መቆጣጠር የሚችል ከሆነ መሳም ይችላል። ስሜታ የሚሆን ከሆነ መሳም አይፈቀድለትም፣ አይችልም። እሺ ነቢያችን ሰለላሁ ዐለይሂ ወሰለም አያቸው አይደል? ወላሂ ፍቅር ናቸው። ፍቅር ልክ ከቤት ሊወጡ ሲሉ ወደ የትም ሊሄዱ ሲሉ ከቤት ሲወጡ ሚስቶቻቸውን ሳያደርጓቸው አይወጡም ነበር፣ ሳም አድርገዋቸው ነበር የሚወጡት። ካነ ዩላዒቡሁም በጣም ይጫወቷቸው ነበር ከሚስቶቻቸው ጋር። ቤት ውስጥ ሲሆኑ ምን ምን እንደሚሰሩ ታውቃላቸው? ነቢያችን ሰለላሁ ዐለይሂ ወሰለም ለሚስቶቻቸው የቤት ውስጥ ስራ ያግዛሉ። ይሄ እንዳለ ነው። እናታችን አይሻ ምን አለች? ቤት ውስጥ የሚሰሩ ስራዎችን ዝም አይለንም ነበር፣ ያግዘን ነበር ብላለች። ያግዟቸው ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ጭራሽ እንዳውም በረፍት ጊዜ ሁሉ ቤት ውስጥ ሲገቡ ይጫወቱ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአይሻ ጋር ሩጫ ሁለት ጊዜ እንደተወዳደሩ ታውቃላችሁ? የተዘገበው ሁለት ጊዜ ከዚያም በላይ ሊሆን ይችላል። እናታችን አይሻ ምን አለች? ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ ቤት ውስጥ ሩጫ ተወዳደረን አለች። ነቢይ ናቸው። ወላሂ ሰይድ አልአወሊን ወልአኺሪን ወሰይድ አህል ሰማዋት ወልአርዲ የአደም ልጅ ቁንጮ ታላቅ ሰው ማለት እርሳቸው ናቸው። ከማንም በላይ ከአደም ጀምሮ እስከ ዓለም ፍጻሜ ድረስ የሚፈጠር ሰው የእርሳቸውን ይችን አያክልም። በጣም ታላቅ ሰው ናቸው። አላህ ስብሓነሁ ወተዓላ ማንም ነቢይን ወደ እርሱ ዘንድ ወስዶ ያላናገረውን እርሳቸውን ግን ሰባቱን ሰማይ አቆራርጠው ሂደው እንዲያናግራቸው አድርጓቸዋል። ግልጽ ነው አይደለም? ዋነ ሰይድ ወለደ አደም ወላ ፈኸር ይላሉ። ፉከራ እንዳይመስላቸው የሰው ልጆች ሁሉ ምርጥ አላህ እኔን መርጦኛል ብለው ተናግረዋል። ይህ ታላቅ ሰው አላህ ስብሓነሁ ወተዓላ ኪው ሙሐመድ ሆይ ወላሂ የዚችን ዓለም ህይወት ከፈለግካት አንተ የመካን ተራራዎች እንዳለ ወደ ወርቅና ወደ ብር ቀይርልሃለሁኝ። ተባረከ ለዚ እንሻ ጃዕለ ለከ ኸይረን ሚን ዛሊክ ጀናትን ተጅሪ ሚን ታሕቲሃ ልአንሃር ወየጅዓል ለከ ቁሱራ። እዚህ ምድር ላይ ደስተኛ ህይወትን ከፈለግከው ሰጥሃለሁ፣ አብሽር የመካ ተራሮችን ወደ ወርቅና ወደ ብር ቀይርልሃለሁ ሲባሉ ምንድን ነው ያሉት? ላ ያ ረብ አይን አልፈልግም፣ ዝቅ ያለች ህይወትን እዚህ ነው ኑሪ መሞት የምፈልገው ብለው ነው የተናገሩት። ያን ሁሉ አልፈልግም ብሏል። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ በሚሆኑ ጊዜ ከአይሻ ጋር አንዴ ሩጫ ተወዳደርን አሉ። ተሳበቅት አነ ወነቢ ሰለላሁ ዐለይሂ ወሰለም ፊልበይት ተሰበቅት፣ ከነቢ ሰለላሁ ዐለይሂ ወሰለም ጋር አንድ ጊዜ ቤት ውስጥ ሩጫ ተወዳደርን አለች እናታችን አይሻ። ከዚያ በለጥኳቸው አለች፣ በለጥኳቸው። በሌላ ጊዜ ወፈርኩኝና ሰውነቴ በጣም እንትን ሲል ተወዳደርን አለች። የዛኔ ደግሞ ፈሰበቀኒ በለጡኝ እርሳቸው አለች። ከዚያ ምን አሉኝ አለች፣ ሀዚህ ቢትልክ የአይሻ አይሻ ሆይ አንድ እኩል ሆና አይደል የአሁኗ በባለፈችዋ ትጣጣ። እኛ ትጣጣ ብለን ነው ምን ይዘው አይደለ? ይሄ አሁኑ በባለፈው ይጣጣ አንድ እኩል ሆና አይደል ብለው ተናገሩኝ አለች። ይህን ያክል ያጫወቷቸው ነበር ሚስቶቻቸውን። ቤት ውስጥ ሲሆኑ እንደ ህፃን ልጅ የሆኑላቸው ነበር። በአሁን ጊዜ ያለ ሰው ግን ቤት ውስጥ እንዳንበሳ ይሆናል። ልክ ይገባና ምናምን አንቱን አልሰራሽ ነው ምድር ነው ቸው የለውም ሰ ሚስቱ ላይ እና ልጆቹ ላይ አንበሳ ይሆናል። የዚህ ጊዜ ሰው ወደ ውጭ ሲወጣ ደግሞ ፌስታል ይሆናል ከጓደኞች ጋር። እንዴት ነህ? ሚስቱና ልጆቹ ላይ ግን የለም፣ አይናገርም፣ አያወራ ምናምን ይገባና አንቺ ድግሪ ካልሳይታል ይታባል ነው ጀመሃ ልጆችህ ላይ እንደዚህ አይደለም
ነቢያችን ሰለላሁ ዐለይሂ ወሰለም ሚስትና ልጆቻቸው ላይ በጣም ጨዋ ነበሩ። ልክ ፋጢማ ስትመጣ ሁሌ ያ ፈለዛት ከብዲ ያ የአብራኪ ክፋይ ብለው ቅፍ አድርገው ነበር ልጃቸውን ሳም የሚያደርጓት ፋጢማ። በጣም ተወዳቸውም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ መልኩ ነው ህይወታቸው፣ ቤታቸው ውስጥ የቤት ውስጥ ስራቸውን ራሳቸው ይሻላል። ይቀሰቅሳና አባትህ ጠዋት ላይ አይለኛ እንቅልፍ ላይ ተኝተህ ሱቤ ላይ ምናምን ተሳ ተሳ አት ነሳ ይልሃል። ደንግጠህ እንደዚህ በቃ እንሶላ ገፍ አድርገህ ምንድን ነው ስትለው የአንድ እግሬን ጫማ ካልሲ አይተሃል ይልሃል። ተኝተህ ክላስ ውስጥ ምናምን ይመጣና በሩን ኳኳኳኳ በጧት ተሳ አትነሳ ወይ ተሳ ይላል። ምንድን ነው አባቴ ስትለው እንካይን ቻርጅ ሰካ ይላል። ስልክን ማለት ነው። በቃ ትልቅ የተፈጠረ ነገር አለ ብለህ ስክፍ የአንድ ግሬን ካልሲ ጫማ ይታል። እሺ፣ ለማንኛውም እና ቤት ውስጥ በሚሆኑ ጊዜ ወንድ ልጅ በጣም ጨዋታ እንትን ሊል ይችላል። ይህ ይገባል። ሚስቱን እና ልጆች ላይ አንበሳ የሆነና አንዳንድ ሰው ውጭ ላይ ደግሞ ከጓደኞቹ ጋር በቃ የሆነ ፌስታል ነገር ይሆናል፣ ለእነርሱ የሚያጎበድድ ይሆናል እዚያ ውጭ ላይ። ቤት ውስጥ ደግሞ አንበሳ ይሆናል። በቃ ይሄ አግባብ አይደለም፣ ተቃራኒ። ሰሃቦች ከሚስትና ከልጆቻቸው ጋር ነቢያችን ሰለላሁ ዐለይሂ ወሰለም እንደነገርኳችሁ፣ እስኪ ማን ነው ዛሬ ከሚስቱ ጋር ሩጫ ቢወዳደራል? እና ውስጥ ላይ የሚያጫወታት ምናምን አይደለም። የጅብ ልጆችንም እንዲሁ ቤት ውስጥ ስትገባ ልጆችህን ጊዜ ትሰጣቸዋል። እንደዚህ ነው መሆን ያለበት። ውጭ ላይ ስትሆን ወንዳ ወንድ ትሆናለህ። ስራ መስራት ያለብህን ትሰራለህ። ከጓደኞችህን ጋር ስትሆን አትጫወት ለማለት አይደለም። ተጫወት ከነርሱ እንኳ ጽኑ አይደለም። ነገር ግን ቤት ውስጥ ስትሆን በጣም ቀለል ያልክ ልትሆንላቸው ይገባል። በትንሽ በትልቁ አያዝም። ሰው ልጅ ቤት ውስጥ ልጆቹን ምናምን በቃ አንተ እንደዚህ ይሄን አታደርግ አላልኩህም ብሎ በትንሽ ነገር ይደበድበዋል። ያ ልጅ በቃ መረምና ማስተካከል እንትን ሲባል ሲገባው ልክ እንዲሁ ሚስቱ ነው። በትንሽ ነገር ይይዛትና አንቺ አሁን ምንድን ነው ያልሽው? አሁን እንደዚህ ነው ያልሽው? ቆይ እስኪ ድገም ይሄን ያልሽው። ላያፊ መተራረም የሚባል ነገር አለ። እዛ ቤት በሚከሰቱ ቃላቶች ላይ አትያዝ ሁሉንም ነገር። ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ልክ እንደ ተሰባሪ ብርጭቆ ነች፣ ቀስ አድርጋቸው ያዟት ብለው ተነግረዋል። ወነከል ቀዋሪር ተሰባሪ ብርጭቆ እንዴት ነው? እሺ፣ ያ ይሄን ይመስላል። አሎ፣ ሰላም አለይኩም። ወአለይኩም ሰላም። ጥያቄ፣ ሙስሊም ወንድ ክርስቲያን ሴት ማግባት ይችላል አይችልም? አይቻልም፣ አይቻልም፣ በፍጹም አይቻልም። እሺ፣ ሁለተኛ ጥያቄ ደግሞ ማለት ነው የጓደኛዬ ነው የምትሰራበት ማለት ይቃም ለባሽ ነች እና የምትሰራበት ቤት ማለት ነው አትሸፈኝ ማለት የኔን ባል እንደ አባትሽ አድርገሽ እዩ፣ ልጆቼንም ደግሞ እንደ ወንድምሽ አድርገሻቸው እይ፣ ስለዚህ ተሸፋፍንሽ ቢያንስ መስራት አትችይም፣ ተገለጭ ምናምን አለቻት እና ብትገለጥ ሀራም ይሆንባታል። የኔን አባት እንደ ምን አይነት ህግ ነው ይሄ? እኮ የአላህ ስብሓነ ወተዓላ ህግ ነው። እርሱ ነው የሚወስነው ለማን መሸፈንና መገለጥ እንዳለባት። ማዳሞች ቅጣጡ ሳ አንድን ነው። አይቻልም። አላህ እንጂ የሚወስነው አንቺ አይደለሽም ትበላት። አላህ ስብሓነ ወተዓላ ቁርአን ላይ ምን አለ? ወላ ዩብዲነ ዚነተሁነ ኢላ ሊቡዑለትህነ፣ ሴት ልጅ የውበት መገለጫ ፊቷን ለባሏ እንጂ ለማንም እንዳታሳይራል። አው አባይህነ፣ ወይንም ለአባቷ አው አብናይህን፣ ወይንም ለልጇ ወይንም ለወንድሟ ወንድ ልጅ ወይንም ለእህቷ ሴት ልጅ ወይንም ለባሏ አባት፣ ለእንዲህ አይነት ካልሆነ በስተቀር እርሷን ሊያገባት የማይችል የቤተሰብ ክፍል ካልሆነ በስተቀር ለሌላ አካል መግለጥ አይፈቀድላትም ነው።
ሌላ ቦታ ላይ ምን ይላል? ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ ዐለይሂነ ሚን ጀላቢቢሂን። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን እና ምእመናት ሴቶችን በሰውነታቸው ላይ ጀልጅባብን እንዲለቁ ዘዛቸው ይላል። ስለዚያችን የእህት ልጅ አጅነቢ ይሆናል እንዲ? አይሆንም፣ አይሆንም። የእህትሽ ወንድ ልጅ ለአንቺ አጅነቢ አይሆንም። አንቺ ሊያገባሽ አይችላል። لا جناح عليهن في آبائهن ولا أبنائهن ولا إخوانهن ولا أبناء إخوانهن ولا أبناء أخواتهن ولا نسائهن ولا ما ملكت أيمانهن. أوكي سوستن ياتياك إيه مالتنا أمن سارابت ووتا مالت بتأمت اللي كبيتنا ونا يكريستيان منا من سئلة إلا أنا كلاس كأيران مالت بنساقد تكرار لبه ስዕል ካለበት ቤት መላእክቶች አይገቡም። መልአኩ ጅብሪል ከዕለታት አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣ። በሩ ላይ ቆመ። ለምን አትገባም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሊማታ ላ ትድኩል አሉት። የአክስት ልጅስ? የአክስት ልጅ አጅነቢ ነው፣ ሊያዩሽ አይገባም። ሊአነሁ የጁዝ ለሁዋን እየተዘወጀ ቢቂ ኦኬ። መልአኩ ጅብሪል መጣና ከበር ላይ ቆመ። ነቢያችን ሰለላሁ ዐለይሂ ወሰለም ሳያስቡት ቤታቸው ውስጥ ውሻ ገብቶ ነበር። ከዚያ በኋላ ለምን አልገባህም ሲሉት እና ላነድኩሉ እና መዓሸረ አልመላኢካ ላነድኩሉ ቤተ ፊሂ ከልብ ወላ ሱዋር አላቸው። አንቱ የአላህ መልእክተኛ ሆይ እኛ መላእክቶች ውሻና ስዕላ ስዕል ካለበት ቤት ውስጥ አንገባም አላቸው። ስለዚህ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ውሻን ቤታችን እንድናፈጥ ያዘዙበት አንዱ ምክንያት። ይህ ማለት ቤት ውስጥ መላእክት ስለማይገባ መላእክቶች ውሻ እና ስዕላ ስዕል ካለበት ቤት አይገቡም። በዚህ ነው እና ስለዚህ እዛ ቤት ውስጥ ስዕላ ስዕሎች ካሉ እህት፣ እዛ ቤት ውስጥ ስዕላ ስዕሎች ካሉ የማርያም ስዕል፣ የጅብሪል የግብርኤል ስዕል፣ የሚካኤል ስዕል፣ የኢየሱስ ስዕል ብለው የሳሏቸው ስዕላ ስዕሎች ካሉ እዚያ ውስጥ መስገድ አይቻልም። እንትና አይደለም መስገድ አይቻልም። ስዕሉ ከሌለበት ቦታ ንጹህ ክላስ ሄዳቸው ስገዱ። አዎ ማለት ክፍል ቀይረን፣ ቤቱ በጣም ትልቅ ነው፣ ግን ክፍል ክፍል አለና አንደኛው ክፍል ምንም አይነት ስዕል የለውም፣ እዛ መስገድ እንችላለን። እዚያ ስዕል ከሌለና እንዲሁም ደግሞ የምትሰግዱበት ቦታ ንጹህ ጠሃራ ከሆነ ይቻላል መስገድ። ኦኬ እሺ፣ የመጨረሻ ጥያቄ ማለት ነው ያን የምሰራበት ቤዳም በጣም ትልቅ ሴት የሆነች እና አንድ እስኪ በድና በማን ነው በዚና የተወለደ ልጅ እህቴ ማግባት ትችላለች ወይ እርሱን? አዎ ይቻላል። ልጁ ጥፋት የለበትም፣ ማግባት ይቻላል። ጥፋቱ የነዚያ ያለ ኒካህ የወለዱት ሰዎች ናቸው። ጥፋቱ በእነርሱ ላይ እንጂ በእሱ ላይ አይደለም። ምን አጠፋ እሱ? ይቻላል። እሺ ማለት ትልቅ ሴት የሆነች እና ገሏ ምናምን ስታጠብ በጣም ስለማትችል ትልቅ ስለሆነች ጀርባዬን ማለት እሽልኝ ምናምን ጠብኝ ትለኛለች እና በጥባት ማለት ሀራም ይሆናል ጀርባዋን ማለት ነው። ማሸል ሴት ልጅ ከሴት ልጅ ማየት የሚፈቀድላት የሰውነት ክፍሎች አሉ። ከእነዚያ መካከል ጀርባ የማይፈቀድ ነው። ለዚህ ሴትየዋ የፈለገ ብትሆንም የእርሷን ጀርባ አንቺ ማየት አይፈቀድልሽም፣ መንካትም አይፈቀድልሽም። ስኖ አይደለም ነገር ግን ደካማ ከሆነችና እገዛ ካስፈለጋት አንቺ የዚያኔ የምታግዥበት መንገድ አለ። ሁለት መስፈርቶችን ጠብቀሽ እርሱም ምን ምንዳቸው? አንደኛ በአይንሽ የሰውነቷን ክፍል ሳታይ ዞር ብለሽ፣ ሁለተኛ በቀጥታ እጅሽ ሳይሆን ጓንት ለብሰሽ የዛኔ ማሸት ይቻላል። ኦኬ ማለት ያሁን የምሰራበት የምታሰራኝ ማለት መዳሚ ስለሆነች እና ይህን ነገር ተጠቅሚ ባደርግ ሀራም አይሆንብኝም? ችግር የለም። ማለት ግላቭ፣ የላስቲክ ግላቭ እና አይኒታ ላይ ማለት ነው። የሚያግዛት ሰው ከሌለ በዚህ አካባቢ የሚያግዛት ሰው የለም ማለት እኔ ነኝ ያለሁት። ሌላ ደግሞ ማንም የላትም፣ ልጆቿ ምናምን የሉም። ስለዚህ እኔ ብቻ ስለሆንኩኝ ያለሁት ያው እንዴት ላድርግ ማለት ልጠይቅ ብዬ ነው። ማለት ሀራም ከሆነብኝ ለምን አጥባታል? ደግሞ አላጥብ ምናምን ብላት ደግሞ ሪፕላለች። ስለዚህ ያው ማለት አሁን አንተ እንዳልከኝ እንደዚህ አድርጌ ባጥብ ችግር የለውም። መልካም በነገርኩሽ መስፈርት ውስጥ ጠብቀሽ ችግር አይነት። እታይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ እንዴት ነህ? ኮመንታቶች ሁላችሁ
ማንድ ነው ጥያቄ እኔ እንት ለምሳሌ አንድ ሰው ጾመኛ ሆኖ ወራሽቶ ምግብ ይበላ እየበላ ያፉ ውስጥ ያለውን ቢያስታው ሰው ያ ምግብ ወደ ውጭ ማስወገድ አለበት ወይስ ወደ ውስጥ መውሰድ አለበት? ያንን መጥፋት አለበት። አዛን ሲባል ከሆነ ግን የሰማው ያንን እንዳይጠፋው የበላ ያለ ሰውየው ካስታወሰ ወዲያው ማቆም አለበት መብላት። ውስጡ ካለ እዚህም ላይ ማስተማ ማውጣት አለ። አዛን እያለ ከሆነ የሱብሄ ፈጅር ላይ ግን የዛኔ ችግር የለውም። አፉ ላይ ያለን በዚያው ቢወጣው ችግር የለውም። ሀከዘ አፍታ አልዑለማ አልኪባር። ሁለተኛ ጥያቄ የጓደኛዬ ጥያቄ ነው። ህልም አይቼ ነው ብላ ያው ጠይቄ ላይ ላይ ነው። በህልሜ ሁለት ጀሪካ ውሃ ጠጣውኒ ማለት ጾሙ ትክክል ነው አይደለም ብላኝ ነው። በህልማችሁ ብትበሉ ብትጠጡ ችግር የለውም። ጾማችሁ አይፈታም። ጉድ እኮ ነው። በህልም የሚሰራ ኃጢአት አይያዝብን። ነቢያችን ሰለላሁ አለይሂ ወሰለም ሰላተቱን ሩፊዓ አንሁም ልቀለም ብለዋል። ሶስት አካሎች ቀለም ተንስቶላቸዋል ብለዋል። ኃጢአታቸው አይጻፍባቸውም። ሶስት ሰዎች፣ አንደኛ እናኢሙ ሐታ የስተይቀፍ፣ እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ የሚሰራው ኃጢአት አይያዝበትም። በረመዳን ቀን ለምሳሌ እንቅልፋችሁን ተኝታችሁ በህልማችሁ ብትበሉ ብትጠጡ፣ ሐታ ከተቃራኒ ጾታ ጋር በህልማችሁ ግንኙነት ቢፈጸም ጀናባ ብትሆኑ ጾማችሁ አይበላሽ። አስባችሁት ስላልሆነ ይሄ ነገር የተከሰተው ማለት ነው። ገብቷችኋል አይደለም? በህልማችሁ ከሆነ እሺ። ሸሃዳ የምትይው ልጅ እኔ ብለሽ ንገሪኝና ላስገባሽ። እሺ እኔ ብለሽ ጻፊልኝ ላስገባሽ። እሺ ደግሞ አንዴ እድል ስጭኝ ልጨርስ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰላሰቱን ሩፊዓ አንሁም አልቀለም፣ ሶስት አካሎች ኃጢአታቸው ከመጻፍ ይቅር ተብለዋል፣ ቀለም ተነስቶላቸዋል ካሏቸው መካከል እሺ እሺ አንዴ ላስገባሽ።